የሴፍ ኪዳ ነበርallo የመቀለ ከተማ ነዋሪ ነኝ። አዲስ አመት በተለይ የፖለቲካ መሪዎቻችን በአገር ደረጃ በክልል ደረጃ ያሉ የፖለቲካ መሪዎቻችን እና ኤሊቶች ወይም ቴክኖክራት የሚባሉት ቅን ማሰብ ቢጀምሩ የህዝቡን የልብ ትርታ ማዳመጥ ቢችሉ በህዝቦች ላይ ችግር አለ ይላልም። የትግራይ ህዝብ ይሁን የኦሮሞ የአማራ ሁሉም የኢትዮጵያ ህዝብ ፍላጎት አንድ ነው። በሰላም ገብተ በሰላም ቢወጣ ኑሮ አሸንፎ ከድህነት እንዲላቀቅ ነው የሚፈልገው። ስለዚህ ቅድሚያ የህዝቦችን የልብ ትርታ ማዳመጥ ቢችሉ ከእልህ ወጥተው ለህዝብ ሲሉ በቀን ሁለት የመብላት የማይችል ህዝብ ይለ ህዝብ ይዘህ ልዩነቶችን ብቻ እያሰፋህ በሚል ያዩ ነገሮች ብቻ ትኩረት እያረክ መጓዝ መቻል ወሬት ወሬት እንደሚወዘን በግልጽ እየታየ ስለሆነ በአዲስ አመት መሪዎቻችን ወደ ልቦናቸው እንዲመለሱ የህዝቡ ፍላጎት ተረድተው ለሰላምና ለሰላም ብቻ ትኩረት እንዲሰጡ ነው ምኞቴ። አዲስ አመት ማይሰራ ማይጠና ማይራዋን አይታጓዝ ማይጠካ ማይበረከት ዘመን ይሁን። መጀመሪያ እንኳን አደረሳችሁ። ስሜ ማክዳፍ ሳባላለሁ። ኮሮና እንዲጠፋ ሰላም እንዲመጣ በአገራችን በኢትዮጵያ እንደዚህ አልነበርንም እኮ። አሁን ግን ላይክ በአንድ ሀገር ውስጥ ሁለት መሪዎች ነው ያሉት። ስለዚህ እሱ ነገር እሱ እንዲስተካከልና ኢትዮጵያ እንደቀድሟ ወደ ልማቷ ወደ ሰላሟ ወደ ፍቅሯ እንድትመለስ ነው የምፈልገው። በጤና ደረጃ ደግሞ ሁላችንም ከኮሮና ኦር ከኮቪድ ፓንደሚክ እንድንጠነቀቅ ከሳንታይዘር በመያዝ ማስክ በመጠቀም ከተቻለን ደግሞ ከቤት ባንወጣ ነው ምለው ተስወራውን ታ ድምጻዊ ወድሮሚ ለድርጅት ገጭበልናዩ ድምጻዊ ወድሮሚ ስሜ ጆኒ ኪሮስ ባላለሁ። ምኖርበት ከተማ መቀሌ ውስጥ ነው። አመቱ 2012 ለኔ በግሌ ጥሩ አመት ነበር። ግን በኢትዮጵያ ደረጃ ክራይሲሱ ስፔሻሊ ፖለቲካው ኮሮናም ተጨምሮበት የነበረው በትግራይና በፌደራል መንግስቱ የነበረው የፖለቲካ አለመግባባት እሱና የሰዎች መፈናቀል ሞት ስደት ምናምን ነበር። እነሱ መጥፎ ነገሮች አልፈን አሁን ዛሬ ጳጉሜናምስ ላይ ደርሰናል። ኖርማሊ ያው 2012 ላይ ያለፍናቸው ችግሮች በኢትዮጵያ ውስጥ አሁን ለምሳሌ ኮሮናም አለ የፖለቲካ አለመግባባትም አለ እና አሁን ላይ 2013 የኔ ምኞት አገሪቷ በሰላም እንድትቀጥል የትግራይ መንግስትና የፌደራል መንግስት ተግባብተው እንዲሰሩ እና የተሻለ ለሰው መረጋጋት አለመፈናቀል ተፈጥሮ የሰው ወደ ነባራዊ ሁኔታ ወደ ሰላም ተመልሶ የሥራው ወደ ሥራ ገበታው በደም ተመልሶ እንደፈለገው በኢትዮጵያ ክልሎች ሰው ከክልል ወደ ክልል ተዘዋውሮ የመስራት እድሉ ተፈጥሮ ያው ለሁላችን አሪፍ አመት እንዲሆንልን እመኛለሁ።